ሰላም ጤና ይስጥልን እለታ ማክሰኞ ሰኔ 7 2014 ዓ.ም የኢትዮጵያ ነገ እለታዊ ዜናዎች ይዘናችሁ መጥተናል አብራችሁን ቆዩ በጋምቢላ ክልል ተኩስ ከፍተው የነበሩ በተባሉ የሸኔና የጋምቢላ ነጻነት ግንባር ታጣቂዎች ላይ እርምጃ መውሰዱን ክልሉ አስታወቀ። ክልሉ የከተማው ህብረተሰብ ከቤት ባለመውጣት ለጸጥታ ኃይሉ ያደረገላለው ትብብር ምስጋና አቅርቧል። በከተማው ከጧቱ 12 ሰዓት ጀምሮ ያለማቋረጥ ለረጅም ሰዓት የተኩስ ልውውጥ ሲደረግ እንደነበር አስታውሶ በአሁኑ ሰዓት ተቆርጠው የቀሩ የቡና አካላት የማጣራት ስራ እየተከናወነ መሆኑን አስረድቷል። ታጣቂዎቹ ዛሬ ማለዳ ላይ ጥቃት ከፍተው የከተማዋ የተወሰነ ክፍል ተቆጣጥረው እንደነበር ክልሉ ገልጿል። ክልሉ በመግለጫው እንደመለከተው በጋምቢላ ከተማ የሸኔና የጋምቢላ ነጻነት ግንባር በጋራ ጥቃት ከፍተው እንደነበርና ከረፋድ 4 ሰዓት በኋላ መጠነኛ መረጋጋት እንዳለ አመላክቷል። በታጣቂዎችና በጸጥታ ኃይሎች መካከል ዛሬ ከማለዳ ጀምሮ በተካሄደ ተኩስ ልውውጥ በክልሉ የጸጥታ አካላትና በታጣቂዎች ላይ ጉዳት መድረሱን ተገልጿል። አንዳንድ የክልሉ ከፍተኛ ባለስልጣን ክስተቱን በጋምቢላ ከተማ ውስጥ ማጋጠሙን አረጋግጠው በዚህም የሰው ህይወት መጥፋቱን የተጎዱ መኖራቸውም ገልጿል። ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት ለቀረቡላቸው ጥያቄዎች በሰጡት መልስ ያነሷቸው ዋና ዋና ነጥቦች ማህበራዊ ሚዲያና ጋዜጠኞችን አስመልክቶ በሰጡት መግለጫ ከለውጡ በኋላ ሚዲያ እየታፈነ ነው የሚባለው ውሸት ነው ብሏል። ከለውጡ በኋላ የሚዲያ ብዛነት ጨምሯል። ኢትዮጵያ ውስጥ በዩቲዩብ ታክስ የሚከፍል አንድም ሰው የለም። ይህ ሊታሰብበት ይገባል ያሉ ሲሆን ጋዜጠኛ ማህበራዊ ሚዲያ አንቂና ፖለቲከኛ ተቀላቅለዋል። ሀገር እያፈረሱ በአገር ህልውና ላይ የቆመሩ ሙያተኝነት የለም ብሏል። ጋዜጠኛ የወንጀል መደበቂያ ሳይሆን የሐሳብ ማፍለቂያ ማካፈያ መሆን አለበት። የትኛውም አካል የተያዘው በሕግ ማስከበር ስራ እንጂ በሌላው አይደለም። ሀገር የሚጠብቅ መከላከያን መስመር አልፎ መድፈርና ለመከፋፈል መሞከር ዋጋ ያስከፍላል ሲሉ ገልጿል። ሌላው የሕግ ማስከበር ዘመቻውን አስመልክቶ በሰጡት መግለጫ በአማራ ክልል የሕግ ማስከበር ዘመቻ የተያዙት 3500 ሰው የካደ ሰራዊት ነው ያሉ ሲሆን ከነዚህ ውስጥ 2000 በላይ የካደ የአማራ ልዩ ኃይል ሰራዊት ነው ብለዋል። ሰልጥኖ ታጥቆ የካደ ልዩ ኃይል ከየት የመጣ ፋኖ ነው? አማራ ሰልጥኖ አስታጥቆ ጠብቀኝ ያለው ብለዋል። የሕግ ማስከበሩ በክልል የሚተገበር መሆኑን በሕዝብ ጥያቄ መጀመሩን በሂደት ሕዝቡ የተደሰተ መሆኑን ማወቅ ያስፈልጋል ብለዋል። ብቸኛ ኃይል የመጠቀም መብት ያለው መንግስት ብቻ ነው። አንድም የፌዴራል ኃይል በክልሎች የሕግ ማስከበር ዘመቻ አልተሳተፈም ያሉ ሲሆን ሁሉም አስፈላጊውን ድጋፍ ያደርጋል ብለዋል። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ህፃናት መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ ፎርጅድ ፍር ማምረት፣ ይህ ሁሉ የፋኖ ስራ ሊሆን አይችልም። አደንዛዥ እጽ፣ የበርካታ የውጭ ምንዛሬ፣ የሐሰት ገንዘብ፣ የጦር መሳሪያ በአማራ እና በኦሮሚያ ክልል ተይዘዋል ብሏል። ሌላው ጠቅላይ ሚኒስትር አብይ አህመድ ድርድርን በተመለከተ የሰጡት መግለጫ ከማንም ጋር ሰላም ነው የምፈልገው ያሉት ዶክተር አብይ እያንዳንዱ የሰላም ቀን ለእኛ ትርፍ ታስገኝናለች ብሏል። ህዝብ ሳያውቅ የሚደረግ ድርድር የለም ብለዋል። አክለውም በይፋ የታወቀ አጥኚ ኮሚቴ ተቋቁሞ በምክትል ጠቅላይ ሚኒስትር አማካኝነት እየተመራ ሲሆን እስካሁን ውጤቱ አላሳወቀም። በመጨረሻም አዲስ አበባ ውስጥ በአንዳንድ ትምህርት ቤቶች ኦሮሚያ መዝሙር ይዘምራሉ የተባለው ምላሽ ሲሰጡ አዲስ አበባ ውስጥ የግሪክ ትምህርት ቤት አለ፣ ሊሴ አለ፣ የፈረንሳይ ትምህርት ቤት፣ ጣሊያን ትምህርት ቤት አለ፣ ጀርመን አለ፣ ኢንተርናሽናል ኮሚኒቲ ትምህርት ቤት አለ። ይሄ ሁሉ በቋንቋ ነው የሚዘመረው። ሊሴ ሲዘመር በቋንቋ ያላመመው፣ ኦሮምኛ ሲዘመር የሚያመው ኢትዮጵያዊ ምን አይነት ኢትዮጵያዊ ይባላል ብለው ምላሽ ሰጥተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ አብን ያቀረበው የጠቅላላ ጉባኤ ማራዘም ጥያቄ ሳይቀበለው ቀረ። ቦርዱ በባህር ዳሩ የአብን ጉባኤ ዙሪያ በሰጣቸው የእርምት እርምጃ ዙሪያ የቀረቡለትን ማስተካከያ ጥያቄዎች ውድቅ አድርጓል። ቦርዱ ለፓርቲው የሰጣቸው የእርምትና ማስተካከያ ውሳኔዎች ተከትሎ የቀረበለትን ከፓርቲው ማስተካከያ ጥያቄ የቀረቡለት በመጥቀስ ምላሽ ሰጥቷል። በዚህ 4 ነጥቦች የሚጠቅስ ደብዳቤ በመጻፍ ተፈጻሚ እንዲሆኑ አዟል። አብን ለብሔራዊ ምርጫ ቦርድ ካቀረባቸው ጥያቄ መካከል የጠቅላላ ጉባኤ ለማድረግ ከገንዘብ ችግር ጋር በተያያዘ የስድስት ወራት ማራዘሚያ ጊዜ የጠየቀ ቢሆንም ቦርዱ ሳይቀበለው ቀርቷል። በአጓ ግድብ ምክንያት አርቪን ኩባንያ በኢትዮጵያ ያለውን ማምረቻ ወደ ህንድ እያዞረ መሆኑን ገለጸ። አርቪንድ በመባል የሚታወቀው የጅንስ ሸሚዝ እና የተለያዩ ጨርቃጨርቅ አምራች ኩባንያ ከጊዜ ወደ ጊዜ በኢትዮጵያ ያለውን የጨርቅ ምርት ማሽነሪዎችን ወደ ህንድ እያዞረ መሆኑን ገለጸ። የኩባንያው እዚህ ውሳኔ ላይ ያደረሰው ወደ አሜሪካ ያለ ቀረጥ ምርቶች የመላክ እድል አጓ በመሰረዙ እንደሆነ ተጠቅሷል።
የአርቪንድ ዋና ስራ አቅድ አመራር ሳሚር አግሯል በያዝነው ዓመት ውስጥ በህንድ ውስጥ አንዳንድ መሰረቶቻችን በማዋቀር ያለንን አቅም ካጠናከረን በኋላ ሙሉ ለሙሉ ኩባንያችን ወደዛ ለማዞር በኢትዮጵያ ያለውን አቅማችን ቀስ በቀስ መቀነስ ጀምረናል ሲሉ ለጋዜጠኞች ማብራሪያ ሰጥተዋል። ሳሚር አጓውል ለጊዜው መሰረዙን እና ከኢትዮጵያ ወደ አሜሪካ የሚላከው ከቀረጥ ነጻ ምርት እንዲቆም መደረጉን ተከትሎ በኢትዮጵያ ውስጥ ያለውን ቅስቀሳ መቀነሱ ለዚህ ውሳኔ እንዳደረጋቸው ገልጿል። አጓ የተወሰኑ የብቃት መስፈርቶች የሚያሟሉ ከሳሃራ በታች የሚገኙ የአፍሪካ ሀገራት ከ1800 በላይ የሸቀጥ አይነቶች ቀረጥ ሳይከፍሉ በአሜሪካ ገበያ እንዲሸጡ የሚፈቅድ የግብአት ስርዓት ሲሆን ኢትዮጵያ መንግስት የአጓ ደንብ የሚጥሱ እርምጃዎች ወስደዋል በማለት ከታህሳስ 23 ቀን 2014 ዓ.ም ጀምሮ ከአጓ የንግድ ስምምነት ውጪ ኢትዮጵያ እንድትሆን መወሰኑን የፕሬዝዳንት ጆ ባይደን አስተዳደር ማስታወቁ ይታወሳል። የኢትዮጵያ ነገ ዕለታዊ ዜናዎቻችን ይህን ይመስሉ ነበር። ጤና ይስጥልን።